ሰላም ሰላም እንዴት ናችሁ ቤተሰቦች የአሬር ከኢትዮፕሊም ከኢትዮ ቱቶሪያል ክላስ ለዚህ ቱቶሪያል ክላስ አዲስ የሆናችሁ ተማሪዎች ካላችሁ ይህንን ቪዲዮ ሰብስክራይብ በማድረግ ይህንን ቻናል ሰብስክራይብ በማድረግ ጀምሩ እንዲሁም ደግሞ ይህንን ቪዲዮ ላይክ በማድረግ ጀምሩት በቀጥታ ወደ ዛሬው ክላሳችን እናልፋለን ዩኒት ዋን ሰፊልድስ ኦፍ ባዮሎጂ ነው የሚለ ና ሰፊልድስ ኦፍ የሚለውን ዛሬ በዩኒት ዋን እናያለን ማለት ነው ሰፊልድስ ኦፍ ባዮሎጂ ማለት እንግዲህ የባዮሎጂ

ባዮሎጂ የሚያጠኑ አጠቃላይ ሊቪንግ ኦርጋኒዝም ነው ነገር ግን ይሄ ብራንቹ ይህ ክፍፍሉ ደግሞ ከምንድን ነው የባዮሎጂ ክፍፍል ደግሞ የመጡ ከምንድን ነው ቤዝዶን ታይ ኦፍ ኦርጋኒዝም ዋት ዊጅ ማይቢ ከሚጠኑት ኦርጋኒዝሞች አንጻር ደግሞ አሁንም ክፍፍል አለን ይህ ክፍፍል ምንድነው የሚለው ያለን እንግዲህ ባዮሎጂ በዋናነት ሶስት ሜጀር ደግሞ አለው ሶስት ሜጀር ነገር ግን ሜቴሪያል ሆኑ ደግሞ በጣም ብዙ አሉት ነገር ግን ሶስት ዋና ዋናዎቹ የባዮሎጂ ብራንቾች እነማን ናቸው ዞሎጂ ቦታኒ ና ማይክሮ ናቸው ዞሎጂ ማለት እንግዲህ ስለ አኒማል ነው ቦታኒ ስለ ፕላንት ነው ማይክሮ ባዮሎጂ ደግሞ ስለ ማይክሮ ነው አኒማል ባዮሎጂ በሌላ ስም ምን ይባላል ዞሎጂ አኒማል ባዮሎጂ ይባላል አልሶ ናዋናስ ዞሎጂ ኢዘ ኦፍ አኒማልስ ንድ ኢንክሉድ ዲስፕሊን ሰቻዝ እንደ ሄርፌቶሎጂ ሪፕታይልስ እንደ ሶሪ ልብ በሉ እንግዲህ አሁን በውስጡ ነው ዞሎጂ በውስጡ ደግሞ ምን ምን ይዟል ስለ ሪፕታይልስ የሚያጠነው የዞሎጂ ክፍል ምን ይባላል ሄሪፔቶሎጂ ይባላል ስለ ፊሽ የሚያጠነው ደግሞ ኢስቲዎሎጂ ይባላል ስለ ማማል የሚያጠነው ደግሞ ማማሎጂ ይባላል ስለ በርድ ደግሞ ኦሪንቶሎጂ ስለ ኢንሴክቶች ደግሞ ኢንቶሞሎጂ አለ ቶታሊ ዞሎጂ ስኮንሰርን ድዝ ኦል አስፔክትስ ፍ አኒማል ላይፍ ቶታ ምንድን ነው ዞሎጂ የሚያጠነው ስለምንድን ነው ስለ አኒማል ላይፎች አጠቃላይ አስፔክት አጠቃላይ ውሎ ተጽዕኖ ያጠናል ሰች አዝ ኤምብሪዮኒክ ዴቨሎፕመንት ኦፍ ማቹር አዳልት አያችው ለምሳሌ ያክል ደግሞ ስለ አዳልት ሁዶች እንዴት ነው ኤምብሪዮኒካቸው ማቹልድ ማቹር የሚሆነው እንዲሁም ደግሞ ስለ ቢሄቪየር ለምሳሌ ያክል ስለ አኒማል ፉድ ኢንተራክሽን ፉድ ቼን ፉድ ሄቪ የሚባል ነገር አለ ስለሱ ያጠናል ስለ ጀኔቲክስ ያጠናል እነዚህ እነዚህ ነገሮች ሁሉ በስፋት ያጠናል ማለት ነው ዞሎጂ የሚባለው ቶታሊ ከመን ጋር የሚያዘው ከአኒማሎች ጋር የሚገናኘው botany degmo mendinno yela plant biology ba plant biology it deluiz plant structure sele structure sele property, properties sele biochemical process yatanal it also studies about classification and diseases And degmo ihe neger sele mendinni sele diseases sele classification sele plantoch and degmo sele nessu sele interaction with the environment ke environment gar sele the principle and finding of botany have provided the በስ ፎረሰች ፕድ ሳይንስ አር እንግዲህ እንዲሁም ደግሞ በአግሪካልቸር ዙሪያ በሆርቲካልቸር ዙሪያ በፎረስተሪ ዙሪያ በጫካ ልማት ዙሪያ በግብርና ሥራ ዙሪያ በነዚህ በነዚህ ሁሉ ያጠናል ግቢን ፕላንተሳብሎንግቢን ዩዝዳዝ ፉድ እንግዲህ ፕላንቶች እንደ ምግብ ምንጭነት እንደ ሸልተር እንደ ክሎዚንግ እንደ ሜዲሲን እንደ ኦርናመንት ሁነው ያገለግላሉ ግሪን ፕላንት ሳር ናው ኖንቱቢ ኢሴንሻል ቱ ኦል ላይፍ ኦን ዘርት እንግዲህ አረንጓዴ እጽዋት የምንላቸው በጣም በምራችን አስፈላጊ የሆኑ ፕላንቶች ናቸው ኢንአዲሽን ቱ ዜር ፕራክቲካል ንድ ኢኮኖሚክ ቫሊ ከጥቅማቸውን በዘለለ ስሮ ፕሮሰስ ኦፎቶሲንተሲስ ፕላንትስ ኮንቨርት ኤነርጂ ፎሮም ዘሰን ኢንቱ ኬሚካል ኤነርጂ ኦፍ ፉድ ምግባቸውን ሚካ ምንድነው ከፀሐይ ኤነርጂ ለየት ኤነርጂን ወደ ኬሚካል ኤነርጂ በመቀየር ፎቶሲንታይስ የሚባል ፕሮሰስን በመጠቀም ምግባቸውን ማዘጋጀት የሚችሉ ናቸው ፕላንቶች ዊች አሎ ኦል ላይፎቶ ዚስት እንግዲህ ፕላንቶች ናቸው በምድር ላይ ያለው ላይፍ በሙሉ እንዲኖር ትልቅ ዋስትና መሆን የሚችሉት ፎርሜሽን ን ሪሊዝ ኦፍ ኦክሲጂና ባይ ፕሮዳክት ኦፍ ፎቶሲንተሲስ ኢዘ ሰንድ ዩኒክ ኢምፖርታንት ኦፍ ግሪን ፕላንትስ ኦኬ እንግዲህ በፎቶሴንታይስ ጊዜ ምንድን ነው የሚካሄደው ሪያክሽን ማለት ነው ዋተር አለ ፕላንቶች ዋተርን ይጠቀማሉ ፕላንቶች ዋተርን ሶሪ ዋተርን ይጠቀማሉ ዋተርን እና ካርበን በመጠቀም የሚያዘጋጁት ግሉኮስ አለ ሲስችቲኦልቭ ኦ ፕላስ ዋት አሁን ከግሉኮስ ግሉኮስን ከመስራታቸውና ለእነሱ ምግብነት ከመዋላቸው በተጨማሪም ደግሞ ለእኛ ኦክሲጅንን ይለቁልናል ኦክሲጅን ይለቁልናል ኦክሲጅን ደግሞ በጣም ለሰው ልጅ በህይወት እንዲቆይ የሚያደርገው የሚደግሞ የሚያስፈልገው ትልቁ ንጥረ ነገር ኦክሲጅን ነው ሌላኛው ብራንች ማይክሮባዮሎጂ ነው ይሄ ማይክሮባዮሎጂ ምንድን ነው ስለ ኦርጋኒዝም ነው የሚያጠ ነው ኦርጋኒዝም በአይነ ስለማይታዩ በአይናችን ማየት ስለማንችላቸው እነባክተሪያ እና አርኪያ እነ ፕሮቴስታ እነ ቫይረስ እና ማይክሮስኮፒክ አልጊ እነ ፈንጊ ስለነዚህ ያጠናል ዚስ ብራንች ኦፍ ባዮሎጂስ is further subdivided ይሄ ልክ እንደ ቅድሙ እንደ ዘወሎጂ ሁሉ በጣም ብዙ ብራንቾች አሉት ከብራንቾቹ መካከል የተወሰኑትን በኋላ አድርገን ለማየት እንሞክራለን ለምሳሌ አክል እዚህ አሁን ማይኮሎጂን ብንወስድ አሁን ማይኮሎጂ የሚያጠነው ነው? ስለ ፈንጊ ነው ባክቴሪዎሎጂ ደግሞ ስለ ባክተሪያ ነው ዘሚጀሪቲ ኦፍ ዘባክተሪያ እንዳዘር ማይክሮቢያል ስፒሽስ የቱ ቢ አይደንቲፋይድ ቱ ዘዲፊካልቲ ኦፍ አይዞሌቲንግ ሲንግል ፊልድ በነገራችን ላይ ካሉት ሁሉ ማይክሮቢዮሎጂዎች በጣም ትንሹ የሚባለው ነው ቫይረስ ነው ቫይረስ በጣም ትንሹ ነው ከዛ ደግሞ ባክተሪያ ፈንጊ እያለ እንደደረጀው መጠናቸው እየጨመረ ይሄዳል ማለት ነው እንደምታዩት ባክተሪያ በዋናነት ማይክሮባዮሎጂ የሚባለው በዋናነት ስለምና የሚያጠና ስለ ስለቫይረስ ስለ ቫይረስ ስለ ፈንጊ ስለ አልጊ ስለ ፕሮቶዝዋ ስለ አርኪያ ያጠናል ይዘወይ አርኪያ በአሁኑ መጽሐፍ እንደዚህ ተባለ እንጂ በእኛ ጊዜ አርኪያ ለብቻው አልተቀመጠም ነበር አርኪያ በባክተሪያ ውስጥ የተካተተ ቀደምት ባክተሪያ ተብሎ ነበር የሚጠራ በአሁኑ መጽሐፍ ግን አርኪያ ለብቸው እንግዲህ እንደ ግሩፕ ወጥቶለታል ማለት ነው ስኪ ስንደርስበት ደግሞ ሞር እናየዋለን ሾው ሀውባሪስ ብራንች ኦፍ ባዮሎጂ አር ሌትር ቱ ዘ ስትራክቸር ዊ አር ስተሪንግ አናቶሚ ይለናል ፎር ኤግዛምፕል ስ ብራንች ኦፍ ባዮሎጂ ዘስተሪ ፊዚካል ስትራክቸር ንድ ፓርት ኦፍ ኦርጋኒዝም አሁን ደግሞ ምን የሚባል የባዮሎጂ ብራንች ነግራችሁ ነው አናቶሚ የሚባል የባዮሎጂ ብራንች አለ ምን የሚባል ያልኳችሁ አናቶሚ ስለ ኦርጋኒዝሞች ውስጣዊ ፓርት ስለ ኦርጋኒዝሞች ስትራክቸር የሚያጠና ብራንች ነው ቶታሊ ስለ ኦርጋኒዝሞች አናቶሚ የሚያጠና ምትናል ብራንች አለ ምን ይባላል ያ ብራንች ፊዚዮሎጂ ይባላል ስንደርስበትን እናያዋለን እሱንም ፊዚዮሎጂ የሚባል ፓርት አለ የአሁኑ ግን ይሄ ምንድነው ስሙ አናቶሚ ነው የሚባለው አናቶሚ አጠቃላይ የሚያጠነው ምንድነው ፊዚካል ነው በይዘ ወይ ፊዚካል መሆኑ ነው የሚለየው ፊዚካል ስትራክቸር እና ፓርት ስለ ፊዚካል ስትራክቸር እና ስለ የሚያጠና አናቶሚ ይባላል ወይ ራስ ሞሮፎሎጂ የሚባል ደግማለን ሞሮፎሎጂና አናቶሚ ሁለቱም ናቸው አንታጎነስቲ ወይም ደግሞ ተቃራኝ ነገር ናቸው አናቶሚ ስለ ውጫዊ አካል ሲያጠና ሞሮፎሎጂ ደግሞ ስለ ኢንተርናል ስትራክቸር ነው የሚያጠና ይህንን ነገር መያዝ አለባችሁ እዚ ጋ ሰንጠረች ተቀምጦላቸዋል ሞሮፎሎጂ ላቸዋል ኤክስተርናል ፎርም ኤንድ ስትራክቸር አናቶሚ ቦርሊ ስትራክቸር ኢንተር ስትራክቸር ማለቱ ነው ሂስቶሎጂ ደግሞ ስለ ቲሹ ሳይቶሎጂ ስለ ሴል ደግሞ ስለ ስትራክቸር ፋንክሽን ኤንድ ቫሪስ አስፔክት ኦፍ ሴል ሞለኪላር ባዮሎጂ ደግሞ ስለ ሞለኪሎች ነው የሚያጠነው ማለትም ስለ ዲኤንኤ ያጠናል ማለት ነው እነዚህን ካየን መናዘር ብራንች ሶፍ ባዮሎጂ አር ኦርጋኒዝም ፎርም አይደንቲካል ኮፒስ ሰልፍ እንዲሁም ደግሞ ሌሎች የባዮሎጂ ክፍሎችም አሉ ለምሳሌ ከብዙ በጥቂቱ ኢቮሉሽን አንዱ ነው ኢቮሉሽን ማለት ደግሞ እንዴት ነው ኦርጋኒዝሞች ወደ ምድር ሊመጡ የቻሉት እንዴት ኦርጋኒዝሞች ያርጋሉ እንዴት ነው የኦርጋኒዝሞች ያለፉበት ታሪክ የሰው ልጅ ከየት መጣ የሚለው ነገር ደግሞ በኤቮሉሽን ይጠናል አሁንም ይቀጥላል እንግዲህ የባዮሎጂ ብራንቾች አሁንም ደግሞ ይቀጥላሉ ምንም ይባላል ፊዚዮሎጂ አለ ፊዚዮሎጂ ምንድን ነው ዘንዶር ሊቪንግ ኦርጋኒዝም የኦርጋኒዝሞች ጥቅም የኦርጋኒዝሞች አገልግሎት የሚጠናበት ፊዚዮሎጂ ይባላል ሌላኛው ደግሞ ብሪሎጂ ደግሞ ስለ ስነ ፅንስ የሚባለው ስነ ተዋልዶ የሚባለው ስለ ፅንስ የሚያጠነው ነው ኢኮሎጂ ደግሞ ስለ ኦርጋኒዝሞች ከአካባቢያቸው ወይም ደግሞ ከኤንቫይሮንመንታቸው ጋር ስላለው ኢንተራክሽን የሚያጠና ኢኮሎጂ ይባላል ታክዞኖሚ ደግሞ ምንድነው የሚያጠነው ስለ ኦርጋኒዝሞች አይደንቲፊኬሽን ኖሜንክሌር ንዶልሶ ክላሲፊኬሽን ኦፍ ኦርጋኒዝም ያጠናል ታክዞኖሚ ፓሊዮንቶሎጂ ደግሞ ስለ ኦሪጂን ግሮዝ ስትራክቸር ኦፍ ኦርጋኒዝም ፎፍ ድሮ ድሮ ያለፉትን ስለ ቅሪት አካላት ስለ ነሉሲ ስለ ናርድ የሚጠናበት ነው ፓሊኦንቶሎጂ የሚባለው ሌላኛው ኢቮሉሽን ነው ኢቮሉሽን ዘ ቸንጂን ዘ ካራክተሪስቲክ ኦፍ ኦቨር ሰቨራል ጀኔሬሽን ዛት ሪሊዝ ሆን ዘ ፕሮሰስ ኦፍ ናራል ሴሌክሽን ኢቮሉሽን ደግሞ እንግዲህ ስንደርስበት በስፋት እናየዋለን ሃው ኢቮልቭ የሚለውን የሚያጠና ጀነቲክስ አለ ደግሞ ጀነቲክስ ደግሞ ስለ ዘር ነው የሚያጠነው ኤግዞ ባዮሎጂ ደግሞ ምንድነው ኦሪጂን ኢቮሉሽን ዲስትሪቢሽን ንድ ኦፍ ላይፍ ንዘ ዩኒቨርስ በዩኒቨርስ ላይ ወይም ደግሞ በውሃ ውስጥ ስላለው የላይፍ ስብጥር ኤግዞ ባዮሎጂ ያጠናል እግዚኦ ባዮሎጂ ስለዚህ ያጠናል ማለት ነው እንግዲህ ባዮሎጂ ሌተር ቱ አዘር ሳይንስ ስታዲ ኦፍ ላይፍ አዝ ኤነርጂ ስቴት ኦ ሊቪንግ ቲንግስ እንዲሁም ደግሞ ባዮሎጂ ብቻውንም የሚረካ ፊልድ አይደለም ከሌሎች ሳብስታንሶች ጋር የሚገናኝ ለምሳሌ ያክል ኒዮሎጂ ቴክንፎሮም አዘር ሳብጀክት ከሌሎች ሳብጀክቶች የተወሰዱ የባዮሎጂ እውቀቶች አሉ የባዮሎጂካል ፊኖሚና ለመግለጽ ሲባሉ ከሌሎች ሳብጀክቶች የተወሰዱ የባዮሎጂ እውቀቶች አሉ እነሱ እነማን ናቸው ካልነን እንደምታዩት እዚ ጋር ሴል ሜምብሬ የሚባለው እውቀት የመጡ ከምንድን ነው ሴል እንግዲህ አሁን በባዮሎጂ አለ ሴል ሜምብሬን አለ ሴሎች ሜምብሬን አላቸው ወይም ደግሞ ሌላ ስሙ ፕላዝማ ሜምብሬን ይባላል ሴል ሜምብሬን ይህን ነገር ለማጥናት ሲባል ደግሞ ምን መታወቅ አለበት ምን መታወቅ አለበት ፕሮቲኖች መታወቅ አለባቸው ስለ ሊፒድና ና ስለ ፕሮቲን ደግሞ እውቀት ያለው ምን ላይ ነው ኬሚስትሪ ላይ ነው ኬሚስትሪ ሊቪንግ ኦርጋኒዝም ሳር ሜዳ ፖፏት ኦርጋኒክ ኮምፓውንድስ ብሎ ያወራል ኬሚስትሪ ከእሱ ተወሰደ ማለት ነው የሴል ሜምብሬን እውቀት ሲቀጥል ደግሞ ትራንስፖርቴሽን ኦፍ ኦክሲጅን ኢን ቦዲ በሰውነታችን ውስጥ ኦክሲጅን ትራንስፖርት ይደረጋል የሚል ደግሞ ይሄ ደግሞ ይህን ደግሞ በምናውቅበት ጊዜ ለምሳሌ ምን የሚል ነገር አለ ኦግዚ ሄሞግሎቪን ይባላል ኦግዚ ሄሞግሎቪን ማለት ሄሞግሎቪን ከኦክሲጅን ጋር ሪያክሽን ያካሄዳል በጣም ይቅርታ ኦክሲጅን ከሄሞግሎቪን ጋር ሪያክሽን ያካሄዳልና ና ይህ የሚጠናበተውንም ሪያክሽን ስለሆነ ከኬሚስትሪ ነው ኬሚስትሪ ምን ይላል ኦል ሜታቦሊክ ፓዝዋይ ኢንቮልቭ ኬሚካል ቼንጅ ሁሉም ሜታቦሊክ ፓዝች ኬሚካል ቼንጅ ይፈልጋሉ ይላል ከዛ ደግሞ ኤክስከራቶሪ ሲስተም ላይ ደግሞ ስንመጣ አብዞርብሽን ና ኢሊሚኔሽን ኦፍ ሳልት የሚባል ነገር አለ ይ ደግሞ አሁንም ኬሚስትሪ ሆሞስቴትስ ብሎ ስለ ፒኤች ስለ ኤኮሊብረም ያስተምራል ስለ አሲድ ቤዝ ኤኮሊብረም ያስተምራል ከዛ ተወሰደ ማለት ነው አብዘርቬሽን ኦፍ ፉድ ዋተር አሁንም ከኬሚስትሪ ተወሰደ ከዛ ትራንስፖርቴሽን ኦፍ ዋተር ኢምፕላንት የሚለው ደግሞ ከፊዚክስ ነው የሚወሰደው ምክንያቱም እንዴት ኬሚስትሪ እንጂ ፊዚክስ እንዴት ሆነ ካላችኝ ዋተሮች በፕላንቱ ዙሪያ ያላቸው ትራንስፖርት ምንድን ነው ኮንዳክሽን ነገር አለ አለ ኮንዳክሽን አለ ዋተሩ ከሩቱ ከሩቱ ከስሩ ምንድን ነው ዋተርን የዛፎች ስር ዋተርን ከውሃማ አካላት በስራቸው አማካኝነት ወደ ቀጠላቸው ያስተላልፉታል ና ይሄ ነገር ምንድን ነው በምንድን ያልኳቸው በኮንዳክሽን አማካኝነት አደለ ኮንዳክሽን ደግሞ ሂት የሚተላለፍባቸው መንገዶች ውስጥ አንዱ መገር ነው ኮንዳክሽን እና ኮንዳክሽን ደግሞ የፊዚክስ የሚጠና ስለሆነ ወደ ፊዚክስ ሄደ ከዛ ሪሊዝ ኦፍ ኤነርጂ ዱሪንግ ሪስፓሬሽን በሪስፓሬሽን ጊዜ ያለው የኤነርጂ ሪሊዝ መሆን ደግሞ በኬሚስትሪ ይጠናል ማለት ነው እንደዚህ እንደዚህ እያልነ ጨረስን እንግዲህ ንቱ ፒሪን አፕሬሪ ፊልድ ኦፍ ባዮሎጂ ንጹህና ያልተነካው የባዮሎጂ ፊልዶች ነው የሚለን ፒር ባዮሎጂ ስ ስታዲ ኦፍ ሃው ላይ ንክሽን ኔቸር እንግዲህ ባዮሎጂ ብቻውን ሲሆን ምንድ ነው የሚያጠው ነው ሀው ላይ ፋንክሽን ነው በቃ ስለ ቢሄቪር ስለ ኢንተርናል ስለ ኤክስተርናል ስተራዎች ሮ ንድርሶ ስለ ሪፕሮዳክሽን ምናምን ባዮሎጂ ባዮሎጂ ነገር ግን አፕላይድ ባዮሎጂ አሁን ባዮሎጂ እንግዲህ በስንት ሊከፈል ነው በዚህ ለስን ባዮሎጂ በስንት ይከፈላል ባዮሎጂ በሁለት ይከፈላል ባዮሎጂ በሁለት ይከፈላል እነሱ ምንድን ናቸው አፕላይድ ንድት ፒር ባዮሎጂ አፕራይድ ና ፒር ባዮሎጂ በመባል በሁለት ይከፈላሉ ባዮሎጂዚሁን ር ባዮሎ የሚባለው ምንድነው ብቻ የሚያጠና ነው ማለም ስለ ስለኢንተርናል ስለስተርናልስትራክቸርእንዲሁምደግሞ ስለ ሪፕሮዳክሽን የሚያጠነው ነው አፕራይድ ባዮሎጂ ምንድንነው ካላ ደግሞ ዩዚንግ ዋትሃለርዲ ባዮሎጂ ፎር ምን ተማርነ ስለ ስለ ነርሰሪ ወርክ ስለ አግሪካልቸር ስለ ፕላንት ስለ ዲዚዝ ስለ ፎረስትሪ ስለ ፖሊተሪ ዜርፎር አፕላይድ ቢዮሎጂ ዩዝ ፍ ዩር ኒሎጂ ቱ ማኔጅ ላይፍ አሁን በግልጽ ልንገራችሁ ባዮሎጂ ማለት ስለ ላይፍ ማጥናት ነው ሚን ፒር ማለት አፕላይድ ቢዮሎጂ ማለት ደግሞ ይህንን የፒር ቢዮሎጂ እውቀታችን ተጠቅመን ምን ሰራንበት የሚለው ላይ ምን ስራ ሰራ ነው ወይም ደግሞ ምን ተግባር ምን ለውጥ አመጣን የሚለው ደግሞ አፕላይድ ቢዮሎጂ ይባላል ዘሪሌሽንሽፕ ሲሚላር ቱ አናቶሚ ሰርጀሪ እንግዲህ የነዚህ ግንኙነት ልክ እንደ አናቶሚ እንደ ሰርጀሪ ሰርጀሪ ውስጥ ላይ ነው የሚሰራ አናቶሚ ደግሞ ውጭ ላይ ነው የሚሰራ እንደሚለው ነው ማለት ነው እንግዲህ አስቡት አናቶሚ ማለት ቅድም ስናይ የነበረው የኦርጋኒዝም የወጩ ፓርቱ ምን ይባላል አናቶሚ ይባላል ብያቸው ነበር ሰርጀሪ ደግሞ ሰርጀሪ ማለት ደግሞ ውስጥ ፓርቱ ላይ ስራ መስራት ማለት ነው ውስጥ ፓርቱ ላይ ስራ መስራት ነገር ግን ውስጥ ፓርቱ ላይ ስራ ስንሰራ የአናቶሚ እውቀት ያስፈልገናል አለ የውጭ እውቀት ያስፈልገናል መጀመሪያ ውጩን ቀደን ነው ወደ ውስጥ ስንገባ አይደለም ይሄም እንደዛ ነው ፒዎር ባዮሎጂ ምንድን ነው ዝም ብሎ እውቀቱን የወለጁ ነው አፕላይድ ባዮሎጂ ደግሞ የፒውር ባዮሎጂን እውቀት በመጠቀም እና ሌላ ተጨማሪ እውቀት በመጠቀም ወደ ስራ ወደ ተግባር ማዋል አፕላይድ ባዮሎጂ ይባላል አፕላይድ ባዮሎጂ የተባለ ይጠራል እዚ ጋር እንደምታዩት እነዚህ ሁሉ የባዮሎጂ ፊልዶች ናቸው እና አፕላይድ በማለት መድቡ ነው የሚለ ከፈለጋችሁ ተቸርጋሄዳችሁ ለገብታችሁ ማየት ትችላላችሁ ኢንሳን ብራንች ኦፍ ሳይንስ ባዮሎጂ ሃዝ ቢካም ሪ ኢምፖርታንት ዚስ ሚልነም እንግዲህ በአንዳንድ የሳይንስ ብራንቾች በጣም አስፈላጊ ነው ነው የሚለ ዛበቢ አይዲያ ሌታስዲስከስ ሳም ኦ ባዮሎጂካል ኦፍ አዘር ብራንች ኦፍ ሳይንስ እንግዲህ ብራንቾች ሳይንሶች ዙሪያ የሚለውን ባዮቴክኖሎጂ ማለት ነው ኦፍ ሊቪንግ ኦርጋኒዝም ሊቪንግ ኦርጋኒዝሞችን በመጠቀም ወይም ደግሞ የእነሱን ውጤት በመጠቀም የሰው ልጅ ወደሚፈልገው ነገር ስራ ላይ መዋል ኢትንልቭስ ቴክኒካል ማኒፕሌሽን ኦፍ ሊቪንግ ኦርጋኒዝምስ ጀኔቲክ ሜካፕ እንግዲህ ይሄ ነገር የሊቪንግ ኦርጋኒዝሞችን ጀኔቲክ ሜካፕ ከማዘጋጀት እና ከመስረት አንጻር ሊሆን ይችላል ጀኔቲክ ኢንጂነሪንግ ኢንጂነሪንግጀኔቲክ ኢንጂነሪንግ ማለት ምንድነው ጀኔቲካሊ ሞዲፋድ ወይም ደግሞ ኢምፕሩቭ ዝርያ የሰብልም ሆነ የአኒማል ዝርያል ለመስራት የባዮቴክኖሎጂ እውቀት ያስፈልገናል ማለት ነው በስፋት ስለምናየው በኋላ አያሳስባችሁም ከዛ ደግሞ በየወኒ ፎርማቲክስ የሚባላለ ኤዚ ኮንሰርን ዱዝ አኩዊስቲሽን ስቶሬጅ አናላይዚስ ኤንድ ዲዚሚኔሽን ኦፍ ባዮሎጂካል ዳታ የባዮሎጂካል ዳታዎችን ከማጥናት ከማጠራቀም ጋር እየያዛል ሞስት ኦፍ ዲኤንኤ ንድ አሚኖ አሲድ ሲኮንስ ብዙ ጊዜም የዲኤንኤ እና የአሚኖ አሲድ ሲኮንሶችን ጋር የተያዙ ነገሮችን ለማጥናት እንጠቀምበታለን ፎርማቲክስ ዩዝ ኮምፒውተር ፕሮግራም እንዲሁም ደግሞ ይሄ የኮምፒውተር ፕሮግራም በመጠቀም ነው ስሮ የሚሰራው ኢንክሉዲንግ ዲተርማይኒንግ ጅን አያቸው ጅን ዲተርማይን ማድረግ ሊሆን ይችላል ፕሮቲን ፋንክሽኖችን ለመለየት ሊሆን ይችላል ስታብሊሽ ኢሽናሪ ሪሌሽንሽፕ ን ፕሪዲክት ዘ ስሪዲ ሸፕ ፍ ፕሮቲን የፕሮቲንን ስሪዲ ሸፕንም ለመለየት ለማወቅም ለማወቅ ያገለግላል ሶስተኛው ጄኔቲክ ኢንጂነሪንግ ኢት ኢዝ ሚንስ ኦፍ ኤክስትራክቲንግ ሰሌክትር ጅን የተፈለገውን እንጂን ኤክስትራክት በማድረግ ከሆነ ኦርጋኒዝም ላይ የተፈለገችውን ጂን ኤክስትራክት በማድረግ ወይም ደግሞ ለይቶ በማውጣት የተፈለገው አላማ መዋል አዜ ሪዛልት አን ኦርጋኒዝም ዲቨሎፕስ ዊዝ ኒ ኮምቢኔሽን ኦፍ ጂንስ እንግዲህ በኋላ አዲስ ኮምቢን የሆነ ጂን አዲስ ጂን የያዘ ኦርጋኒዝም እንዲፈጠር ያደርጋል ነው የሚለና ምን ይባላል ፕሮሰሱ ጄኔቲክ ኢንጂኒሪንግ ይባላል አራተኛ በሜዲካል ኢንጂኒሪንግ ነው ኢንጂኒሪንግ ሞምንድ ነው ከጀኔቲክ ኢንጂኒሪንግ የሚለይበት አፕሊኬሽን ኦፍ ፕሪንሲፕል ኤንድ ፕሮብለም ሶልቪንግ ቴክኒክ ይሄ ምንድን ነው ቶታሊ ፕሮብለም ሶልቪንግ ቴክኒክ ነው ቶ ቢዮሎጂ ኤንድ ሜዲሲን ለባዮሎጂ ና ለሜዲሲን ሲሆን በሜዲካል ኢንጂኒሪንግ ፎከስ ኦን አድቫንስ ዛት ኢምፕሩቭ ሂማን ሄልስ ይሄኛው አላማ ምንድን ነው የሰዎችን ጤና ለመጠበቅ ና የሰዎችን ጤና ለማሻሻል ሲባል ነው የሚያገለግለው ባዮሜዲካል ኢንጂኒሪንግ የሚባለው አምስተኛ ኢንቫይሮንመንት ማኔጅመንት ደግሞ ያው እንደ ስሙ ከኢንቫይሮንመንት ኦብዘርቬሽን ጋር ና ለኤንቫይሮንመንታችን ምን አይነት ሶሉሽን እንፈልግለት የሚለውን የሚያጠና ነው ስድስተኛ ደግሞ ፎረንሲክ ሳይንስ ነው ፎረንሲክ ሳይንስ ደግሞ ወንጀለኞችን ለማደን ይህ ዲኤንኤ ፊንግር ፕሪንት የሚባለውን አሻራ ምናምን የመሳሰሉት ነገሮች በመጠቀም ወንጀለኛን ለህግ ለማቅረብ የሚያስችል መንገድ ፎረንሲክ ሳይንስ እየተባለ ይጠራል ዋን ፖይንት ስ ሜጀር ዲስካቨሪስ ዛት ሪቮሉሽናይዝድ ባዮሎጂ ነው የሚለና ይህን ደግሞ በቀጣይ ክላስ ወይም በፓርትቱ እናየዋለ ይህንን ቻናል ሳብስክራይብ ካላደረጋችሁ ሳብስክራይብ በማድረግ ቤተሰማ እንዳትረሱላቸዋለሁ ምክንያቱም ሳብስክራይብ ማድረግ አያስከፍልም እኔም ማገዝ ነውእና በቀጣይ አሪፍ ነገሮችን እንዳሟለ ስለሚያገዘ ሳብስክራይብ ማድረጉ ፕሌ ሳብስክራይብ አድርጉ እንዲሁም ደግሞ ሌላው ቢቀር ላይክ ማድረግ ሸር ማድረግ ቢደብራችሁና ቢቀር እንኳን ላይክ አድርጉ እስኪ ላይካችሁ ልዩ እስኪ ላይክ ካድርጉልኝ ላቸዋለሁ እስካሁን ታግሳችሁ አብራችሁ ስለቆያችሁ እጅግ አድርግ ያመሰግናቸዋለሁ በቀጣይ በፓርት ከምንገኝ ድረስ እንዲሁም ደግሞ በሌሎች ቪዲዮች ከምንገኝ ድረስ ሰላማችሁ ይብዛልኝ ባይ